ተማሪዎች እንዴት ናችሁ? አሁንም ስለ ራሽናል ቁጥሮች እየተማርን እንገኛለን። አሁን ደግሞ ራሽናል ቁጥሮችን ማካፈል እንዴት እንደምንችል ነው የምንማረው። እና ራሽናል ቁጥሮች ሲባሉ ያው በክፍልፋይ መልኩ መቀመጥ የሚችሉ ቁጥሮች ናቸው። ስለዚህ ስለ ራሽናል ቁጥሮች መካፈል ስናወራ ብዙ ጊዜ ስለ ክፍልፋዮች ነው የምናወራው ማለት ነው። እና አሁን ይህ ጥያቄ ምን ይለናል? Find the multiplicative inverse of each of the following ይለናል። ወይም የነዚህን ቁጥሮች ተገላቢጦች አሳዩ እንደማለት ነው። ተገላቢጦች ወይም multiplicative inverse ሲባል ምን ማለት ነው? ለምሳሌ እቺ ሁለት ቁጥር ተሰጣን ቢሆን እና የዚችን ሁለት ቁጥር ተገላቢጦች ወይም multiplicative inverse አገኙ ብንባል ምንድን ነው የምናደርገው? እንግዲህ ምን ማለት ነው? ላዕሉን ታህት፣ ታህቱን ደግሞ ላዕል እንደማድረግ ነው። አሁን እቺ ሁለት ቁጥር ስትሰጠን እንደዚህ እንደማለት ነው አይደለ? ማለትም እንደ ክፍልፋይ አስቀምጧት ብንባል ሲካፈል ለአንድ ብናደርግና እሱ ሁለትን ላዕል አንድን ደግሞ ታህት አድርገን ብናስቀምጠው ዋጋዋ አይቀየርም። ግን የዚህን ኢንቨርስ ወይም ደግሞ ተገላቢጦሽ አግኙ ብንባል ቦታቸውን ስናለዋውጥ እንደዚህ ይሆናል ማለት ነው አይደለ? ስለዚህ የሁለት ቁጥር ኢንቨርስ ግማሽ ወይም አንድ ሁለተኛ ነው ተገላቢጦሽ እንደማለት ነው። ስለዚህ የተሰጠንን ቁጥር ይዘን ከዛ አንድ ሲካፈል የተሰጠን ቁጥር ብናደርግ የምናገኘው ውጤት ኢንቨርሱ ወይም ተገላቢጦሹ ነው። እስቲ ሌላ ምሳሌ ደግሞ እኔ ለምሳሌ 3 ብትሰጠንስ የ3ን ተገላቢጦሽ ወይም ኢንቨርስ አገኘው ብንባል ምን እናደርጋለን? ቀደም እንዳደረግነው ይሄ ማለት እንደዚህ እንደማለት ነው። የሱን ተገላቢጦሽ ለማግኘት ደግሞ ላዕሉን ታህት፣ ታህቱን ላዕል አድርገን 1 3ኛ እናገኛለን ማለት ነው። ይሄ ኢንቨርሱ ወይም ተገላቢጦሹ ነው። በነገራችን ላይ ተማሪዎች የተሰጠንን ቁጥር አይተን እንቺ እንግዲህ 3 ናት አይደል የተሰጠችን። የተሰጠንን ቁጥር አይተን 1 ሲካፈል የተሰጠንን ቁጥር ደግሞ 3 1 ሲካፈል ለ3 ወይም አንድ ቁጥርን በተሰጠን ቁጥር ብናካፍል ተገላቢጦሹን እናገኛለን ማለት ነው። ከዚህ ተነስተን የሆነ ህግ እስቲ እኔ ለምሳሌ ኤ ማንኛውም ቁጥር የምትወክል ብትሆን እና የኤ ኢንቨርስ ወይም ተገላቢጦሽ ምንድን ነው? ያው ኤን ማለት ኤ ሲካፈል ለአንድ እንደማለት እንደሚሆን ታይተን ነበረ። ስለዚህ የኤ ተገላቢጦሽ ምንድን ነው? አንድ ሲካፈል ለኤ እንደዚህ ማለት ነው። አንድ ሲካፈል ለኤ። ስለዚህ አሁን ኤ እና ተገላቢጦሿ እንደገና እርስ በራሳቸው ቢባዙ ያቺ ነጥብ ማለት ማባዛት እንደማለት ነው። እስቲ ኤ እና ተገላቢጦሿ አንድ ላይ ቢባዙ ውጤቱ ምን ይሆናል? ውጤቱ ያው ይሄ እንደዚህ እንደማለት ነው አይደለ? ስለዚህ ኤ ሲካፈል ለኤ አንድ ነው የሚሆነው፣ ይሄም አንድ ነው የሚሆነው። ስለዚህ አንድ ሲባዛ አንድ አንድ፣ ከስርም አንድ ሲባዛ አንድ አንድ። ስለዚህ አንድ ሲካፈል አንድ አንድ ይሆናል ማለት ነው። ስለዚህ ማንኛውም ቁጥር በተገላቢጦሹ ቢባዛ መልሱ አንድ ነው የሚሆነው። ነገር ግን እቺ ኤ ዜሮ መሆን አትችልም። ለምን? ማንኛውም ቁጥር ምንድን ነው ኤ ወይም ደግሞ ታህት ዜሮ መሆን አይችልም። ለምን? ማንኛውም ቁጥር በዜሮ ከተካፈለ ምን ማለት እንደሆነ እንኳን አናውቅም። ስለዚህ ኤ ዜሮ መሆን አትችልም። ነገር ግን ሌሎችን ቁጥሮች ወክላ ብትቀመጥና በኢንቨርሷ ብትባዛ ውጤቱ ሁሌም አንድ ነው። እስቲ በዚህ እኔ ሁለት ሲባዛ በግማሽ ውጤቱ ምንድን ነው የሚሆነው? ሁለት ሲባዛ በግማሽ ሁለት በሁለት ሲካፈል አንድ አንድ ይሆናል። ስለዚህ መልሱ አንድ ነው። አንድ ሶስተኛ ሲባዛ በሶስትስ? ይህንን እዚህ ጋር ላጥፈው፣ ይቅርታ እዚህ ጋር ባጠፋው እና ች ክብ ምንድናት ደግሞ ተሳስቼ የሳልኳት ነው። ሶስት ሲካፈል በአንድ ሶስተኛ መልሱ አንድ ነው፣ ምክንያቱም ይሄና ይሄ ተጣፍተው ማለት ነው። ስለዚህ ይህንን ከተነጋገርን አይቀር የሚቀጥሉትን ጥያቄዎች ለመስራት እንሞክር። አሁን ይሄ መቶ ነው አይደል የተሰጠን? የመቶ ተገላቢጦሽ ወይም ኢንቨርስ ምንድን ነው? ያው እንደምናውቀው መቶ ሲባል ያው መቶ ሲካፈል ለአንድ እንደማለት ነው።
ስለዚህ የዚህ ተገላቢጦሽ ያው ለአሉና ታህቱን ቦታቸው ማለዋወጥ ነው አንድ መቶኛ ይሆናል ማለት ነው መልሱ ምኑ ኢንቨርሱ ወይም ተገላቢጦሹ በጣም ጥሩ አሁን ደግሞ ወደ ሁለተኛው ጥያቄ እንሂድ ሁለት ስምንተኛ ይለናል ሁለት ስምንተኛ ተገላቢጦሹ ምንድን ነው ይሄ ባይናችሁ እንደምታዩት ለአሉን ታህት ታህቱን ለአል ብናደርገው ስምንት ሁለተኛ ይሆናል ስምንት ሁለተኛ ደግሞ ሲባል ምን ማለት ነው ስምንት ሲካፈል ለሁለት ማለት አይደል ይህ ደግሞ አራት ይሆናል ማለት ነው በነገራችን ላይ በረጅሙ ይሄንን ጥያቄ ልንሰራው እንችላለን ቀደም እንደነበር የተባባል ነው ኢንቨርሱን ለማግኘት አንድ ሲካፈል የተሰጠን ቁጥር ማድረግ እንችላለን አይደለ ስለዚህ ይሄን ማለት አንድ ሲካፈል የተሰጠን ቁጥር ምንድን ነው ሁለት ስምንተኛ አይደለ ይሄን ማለት አንድ ሲባዛ 8 ሁለተኛ ማለት አይደለም በዚህ ጊዜ የዚህን በዚህ ኢንቨርስ ነው ምናበዛው አይደለም በአካፋዩ ኢንቨርስ ነው ምናበዛው ስለዚህ አንድ ጊዜ 8 8 ይሆናል ከዛ 8 ሲካፈል 2 ስንት ነው መልሱ 4 እዚህ ጋር ተጠበበኝ እነዚህን በቀኝ በኩል ያሉትን አጥፍቼ ልምጣ ስለዚህ በአጭሩም መንገድ በረጅሙም መንገድ መልሳችን አንድ ነው አሁን ደግሞ ወደዚህኛው ጥያቄ እንሂድ ይሄ ኔጌቲቭ 1921ኛ ወደ ኢንቨርሱን ለማግኘት ምንድነው የምናደርገው ላአሉና ታህቱን ማለዋወጥ ነው ስለዚህ 21 ያው ኔጌቲቭ 21 19ኛ ይሆናል መልሱ ማለት ነው ከዛስ 7 ይሄ ቀላል ነው ቀድም እንዳየነው ምሳሌ አይነት ነው 7 1 7 ሲካፈል ለ1 እንደማለት በመሆኑ ኢንቨርሱ 1 7ኛ ይሆናል በመጨረሻም ይሄንን እኔ ይሄ ትንሽ ከበድ ያለ ይመስላል አይደለ ትንሽ የተዘበራረቀ ነገር ይመስላል ነገር ግን ህጉ አይለወጥም ኢንቨርሱን አግኙ ወይም ተገላቢጦሹን አግኙ ሲባል ይሄንንና ይሄ ቦታቸውን ማለዋወጥ ነው የሚጠበቅብን ስለዚህ ስንት ይሆናል 2 xy cubed ይሄ እንግዲህ cubed ነው የሚባለው እቺ ታዘለች ቁጥር ምን ማለት ነው ይሄ እቺ y በራሷ 3 የተባዛ እንደማለት ነው ከዛ ሲካፈል ለ z cube እንግዲህ ኔጌቲቭ እንዳለ ሆኖ ማለት ነው ስለዚህ ኢንቨርሱን በዚህ ሁኔታ አገኘን ይሄ ያው z cubed ስንል z ወይም z cube ስንል z በራሷ 3 የተባዛ እንደማለት ነው ግን ያው መልሳችንን አይቀይረውም ተማሪዎች አሁን ደግሞ ወደሚቀጥለው ጥያቄያችንን እንለፍ divide the following rational numbers be sure that your answer is in the simplest form ይለናል የሚከተሉትን rational ቁጥሮች አካፍሉ መልሳችሁ ዝቅተኛ ሂሳባዊ ቃል መሆን አለበት ይለናል እንግዲህ እንደምናውቀው በሂሳብ 4 ሲካፈል 2 ብለን አናስቀምጥም ዝም ብለን 4 ሲካፈል 2 2 በመሆኑ አቃለን ነው እናስቀምጣው ስለዚህ በዚሁ መሰረት እንደነጽፍ ነው እየተጠየቅ ነው የመጀመሪያውን ጥያቄ ስናይ 5 ሁለተኛ ሲካፈል ለ 1 አራተኛ ይለናል እንግዲህ እነዚህ ሁለት ክፍልፋዮች ናቸው ራሽናል ቁጥሮች ናቸው እና ምንድነው የሆነ ህግ አለ ለማካፈል በአካፋዩ ኢንቨርስ ወይም ተገላቢጦሽ አባዙ ይለናል እንግዲህ እዚህ ጥያቄ ላይ ይሄ ነው አይደለ አካፋዩ ስለዚህ ይሄንን በአካፋዩ ኢንቨርስ ማባዛት ይኖርብናል ማለት ነው ስለዚህ እንደዚህ አድርገን መጻፍ እንችላለን ይሄን ማለት 5 ሁለተኛ ሲባዛ በ4 አንደኛ ወይም 4 እንደማለት ነው በ4 አንደኛ ብናደርገው ያው አንድ አይነት ነው ስለዚህ ይሄና ይሄ እኩል ስለሆኑ ስሌታችን ሁሌም በአካፋዩ ኢንቨርስ ማባዛት ነው ያለብን መቼ ማካፈል ሲሆን ጥያቄው ስለዚህ አሁን ከላይም ከታችም በሁለት ብናካፍል ሁለት አራት ሲካፈል ሁለት ሁለት ይሆናል ሁለት ሲካፈል በሁለት አንድ ይሆናል ስለዚህ መልሳችን ስንት ይሆናል 5 ጊዜ 2 ስንት ነው 10 ስለዚህ መልሳችን 10 ይሆናል ማለት ነው በዚሁ መሰረት እነዚህን ከስር ያሉትን ጥያቄዎችን እንስራ እንግዲህ የተተሰጠን ጥያቄ 5 11ኛ ሲካፈል በምንድን ነው በ6 7ኛ ግን ይሄ ነው አይደል አካፋዩ ስለዚህ ምንድነው እናደርገው በኢንቨርሱ እናባዛለን ስለዚህ ሲባዛ በ7 6ኛ
እናደርጋለን ማለት ነው። ስለዚህ እነዚህን ለማቃለል ከላይም ከታችም በምን ማቃልችልም። ስለዚህ ወደ ጎን አባዛለሁ። 5 ጊዜ 7 ስንት ነው? 35። ከዛ ከስር ደግሞ ታህቶቹን ሳባዛ 11 ጊዜ 6 ስንት ነው? 66። በጣም ጥሩ። ወደም ይቀጥለው ጥያቄ ሳልፍ ደግሞ ኔጌቲቭ x ሲካፈል ለ2 ሲካፈል በአምስት ሁለተኛ አምስት ሰባተኛ አይደለ? ስለዚህ በምንድን ነው ማባዛው? በሰባት አምስተኛ በኢንቨርሱ። ስለዚህ ተገላቢጦሹ አባዛለው ማለት ነው አይደለ? በጣም ጥሩ ተማሪዎች። አሁንም መቃለል አልችልም። ስለዚህ አሁን እዚህ ጋር ኤክስ እና ይሄኛው ኤክስ ነው አይደለ? ይሄኛው ኤክስ ነው፣ ይሄኛው ደግሞ ማባዛት ነው። ስለዚህ አንዳንዴ ይምታታሉ። ስለዚህ እንዳይምታቱ ምን ላድርግ? ዝም ብዬ ነጥብ ላድርግ እዚህ ጋር። አሁን ሳባዛቸው ምን ይሆናል? ኔጌቲቭ 7 ኤክስ ሲካፈል ለ10። እንግዲህ ላዕሎቹን አንድ ላይ አባዛው፣ ታህቶቹንም አንድ ላይ አባዛው። ወደ ዲ ደግሞ ስመጣ ኔጌቲቭ 1 ሶስተኛ ሲካፈል በኔጌቲቭ 7 አምስተኛ ነው የሚለኝ። አሁንም አለውጥም ስልቴን አንድ አይነት ስልት ነው። ኔጌቲቭ 1 ሶስተኛ ሲባዛ በኢንቨርሱ፣ ኢንቨርሱ ደግሞ ኔጌቲቭ 5 ሶስተኛ አይደለ? ላሉና ታህቱን አለዋወጥኩት። ስለዚህ ያው እንደምናውቀው ኔጌቲቭ እና ኔጌቲቭ አንድ ላይ ሲባዛ ፖዚቲቭ ነው የሚሆነው። ስለዚህ መልሴ ፖዚቲቭ እንደሆነ እገነዘባለሁ። ከዛ ያው ማቃለል ስለማልችል ታህቶቹን አንድ ላይ ሳባዛ 5 ሲባዛ በአንድ 5 ይሆናል። ከዛ ታህቶቹ ወይም ዲኖሚኔተሮቹ ሲባዙ ደግሞ 3 ሲባዛ በ3 9 ይሆናል። ስለዚህ መልሴ 5 ዘጠነኛ ነው ማለት ነው። አሁን ደግሞ ወደሚቀጥለው ጥያቄ እንሂድ። የሚቀጥለውን ጥያቄ ያው አንድ አይነት ስልት ነው የምጠቀመው። 11 ሲባዛ በ4 በኔጌቲቭ 4 ሲካፈል ለኤክስ። አሁንም እቺን ሲባዛ የምትለዋ ምልክትና እቺ ኤክስ ስለሚምታቱ ወደ ነጥብ ልለውጣት። ስለዚህ እዚች ጋ ነጥብ ላደርግና ከዛ ያው 11 ሲባል 11 ሲካፈል ለ1 እንደማለት ነው አይደለ? ያው በአይነ ህሊናችን እንደዚህ አድርገን ልንስለው እንችላለን። ስለዚህ ታህቶቹን አንድ ላይ እናባዛ። 4 ጊዜ 11 ስንት ነው? 44። ከዛ ታህቶቹ ደግሞ 1 ጊዜ ኤክስ። ከዛ ኔጌቲቭን መርሳት የለብኝም። ስለዚህ በዚህ ሁኔታ ጥያቄውን መለስን። አሁን ደግሞ ወደሚቀጥለው እንሂድ። የሚቀጥለው ጥያቄ ደግሞ ምን ይለናል? A construction vehicle moves at 3/8 km per hour. How long will it take to pave a road that is 2/3 of a kilometer long? እንግዲህ አንድ የኮንስትራክሽን መኪና ፍጥነቱ በ3/8 ኪሎ ሜትር በሰዓት ነው። ርዝመቱ 2/3 ኪሎ ሜትር የሆነን መንገድ ለመስራት ስንት ጊዜ ይፈጅበታል ይለናል። አሁን ጥያቄው ፍጥነቱን ነግሮናል አይደለ? የዚህ የኮንስትራክሽን መኪና ፍጥነት 3/8 ኪሎ ሜትር በሰዓት ነው። እንግዲህ በአንድ ሰዓት ውስጥ 3/8 የሚያክል ኪሎ ሜትር የመጓዝ አቅም አለው ማለት ነው። ስለዚህ ፍጥነቱ ይሄ ነው። ርቀቱ ወይም ዲስታንስ እዚህ ጋር ርዝመቱ ብያለሁ፣ ግን ርቀቱ ለማለት ፈልጌ ነው። ርቀቱ ደግሞ 2/3 ኪሎ ሜትር ነው። ስለዚህ ያ የምንፈልገው ይሄንን ርቀት ለመጓዝ በዚህ ፍጥነት ይሄንን ርቀት ለመጓዝ ስንት ጊዜ ይፈጅበታል ነው። እንግዲህ አሁን ይሄ ፎርሙላ አለን። ይሄ ፎርሙላ ምንድነው? ርቀት ዲስታንስ ማለት ነው እኩል ይሆናል ሬት ወይም ስፒድ ፍጥነት ማለት ነው ሲባዛ በታይም ወይም በጊዜ። እና እኛ የምንፈልገው የዚችን ዋጋ ነው። የዚችን ዋጋ ለመፈለግ እነዚህ ስለተሰጡን እነዚህን እናስገባና ከዛ ችኛዋን እናስላ። ተማሪዎች እንግዲህ አስገባኋቸው፣ ዋጋቸውን አስገባሁትና ከዛ ጊዜን ለብቻዋ ለማስቀረት ነው ፍላጎቴ ማለት ነው። ጊዜን ለብቻዋ ለማስቀረት ወይም የእሷን ዋጋ ለማግኘት ከፈለግኩኝ ይህንን ማስወገድ ይኖርብኛል። ይህንን ማስወገድ ማለት ወደ አንድ መለወጥ ይኖርብኛል። ወደ አንድ ለመለወጥ ደግሞ በኢንቨርሱ ወይም በ
ተገላቢጦሹ ማባዛት ይኖርብኛል አይደለ? ስለዚህ የዚህ ተገላቢጦሽ ወይም ኢንቨርስ ምንድነው? የዚህ ተገላቢጦሽ ወይም ኢንቨርስ 8 አይደለ? በሌላ ቀለም እናድርገው 8 ሶስተኛ አይደል? ከዛ ዩኒቶቹንም እለዋውጣለሁ። ሰዓት በኪሎ ሜትር አደርጋለሁ። እና ይሄንን በእነዚህ አንድ ነገር በኢንቨርሱ ካበዛሁት ወደ አንድ ይለወጣል አልተባባልንም? ስለዚህ እነዚህ ሁሉ ይጣፉና ይሄ ወደ አንድ ይቀየራል ማለት ነው አይደል? ኪሎ ሜትሩ በኪሎ ሜትሩ ይጣፋል። 8 በ8 ትጣፋለች፣ 3 በ3 ትጣፋና አንድ ይቀረናል። ስለዚህ አንድ ጊዜ ቲ ነው የሚቀረን ማለት ነው። ግን በግራ በኩል በቀኝ በኩል የተፈጸመ ሁሉ በግራ መፈጸም አለበት። ስለዚህ በዚህም በኩል 8 በ8 ሶስተኛ አይደለ? ዩኒቶቹንም ሳንረሳ። ስለዚህ አሁን ማባዛት ነው የሚጠበቅብን ማለት ነው። ዩኒቶቹን ግን ማጣፋት እንችላለን። ኪሎ ሜትር እና ኪሎ ሜትር ይወጣሉ አንድ ላይ። ከዛ እነዚህን ላዕሎቹን እና ታህቶቹን ማባዛት እችላለሁ። ስለዚህ እዚች ጋ ቲ ለብቻዋ ትቀርልኛለች፣ እቺ ጊዜ ማለት ናት። ከዛ 8 ሰዓት ሲባዛ በ2 ስንት ይሆናል? 16 ሰዓት ወይም አወር ይሆናል። ከዛ ከስር ደግሞ ምን አለኝ? 3 ጊዜ 3 ስንት ነው? 9። ከዛ ከስር ደግሞ 9 አደርግና ይሄንን ዲስታንስ ወይም ደግሞ ይሄንን ርቀት ለመሸፈን የሚወስድባት ጊዜ የዚች መኪና 16 ዘጠነኛ የሚያክል ሰዓቶች ያህል ነው ማለት ነው። ስለዚህ እዚች ጋ ያው 16 ዘጠነኛ hours ማለት እችላለሁ። ነገራችን ላይ በሚክስድ ነምበር እንኳን ብናስቀምጠው አንድ ሰዓት ከ7 ዘጠነኛ የሚሆን ያህል ጊዜ ነው የሚፈጀው ማለት ነው።